ይስጥልን የተከበራችሁ ተመልካቾቻችን በየሳምንቱ ወደ እናንተ የሚደርሰው የፌደራል ማረሚያ ቤት ኮሚሽን ሳምንታዊ ቴሌቪዥን ፕሮግራማችን ተጀምሯል። ዛሬ ኮትሮል ላይ የተባለ መልኩ ባለልቱ ፖሊስ ማሰልጠኛ ተቋም ላይ ተገኝተናል። የተለያዩ አይነት ፕሮግራሞች ወደ እናንተ ይደርሳሉ። ቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ። ሰላም ጤና ይስጥልኝ የተከበራችሁ የማረሚያ ቴሌቪዥን ተከታታዮች፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጅን ፍሮዌኒ ግሩም ነኝ። አብራችሁን ቆዩ። በፌደራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ማዕከል በከተማ ግብርና ስራ የበጋ መስኖ ስንዴ ዘር አስጀመረ። ኮሚሽኑ በተለምዶ አባ ሳሙኤል ተብሎ በሚጠራው አካባቢ ባስገነባው አዲስ የማረሚያ ማዕከል በከተማ ግብርና ስራ የበጋ የመስኖ የስንዴ ዘር አስጀምሯል። በማስጀመሪያ መርሃ ግብሩ ላይ በፌደራል ማረሚያ ቤት ኮሚሽን የተሃድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ እንደተናገሩት ኮሚሽኑ በሚያስተዳድሯቸው የዘዋይ አላጌና የሸዋሮቢት ማረሚያ ማዕከላት የሚገኘውን የልማት ስራ በማስፋት በተለምዶ አባ ሳሙኤል ተብሎ በሚጠራው አዲሱ የማረሚያ ማዕከል ባለው ክፍት ቦታ ላይ የበጋ የመስኖ ስንዴ ዘር ማስጀመሩን ተናግረዋል። ምክትል ኮሚሽነር ጄኔራሉ አክለውም እየተከናወነ በሚገኘው የልማት ስራ የህግ ታራሚዎች ተጠቃሚ ከመሆናቸው በላይ ለአካባቢው ማህበረሰብ የግብርና ምርቱን በተመጣጣኝ ዋጋ ለማቅረብ ያስችላል ነው ያሉት። በሸገር ከተማ አስተዳደር የአንዶዴ ወረዳ ምክትል አስተዳዳሪ አቶ መለሰ ንጉሴ በበኩላቸው የከተማ ግብርና ስራ ምርትና ምርታማነትን ለማረጋገጥ ከፌደራል ማረሚያ ቤት ኮሚሽን ጋር በትብብር እየሰሩ መሆኑን ተናግረዋል። በማዕከሉ የስንዴ ምርጥ ዘር በሽያጭ በማቅረብና ሙያዊ ድጋፍ በማድረግ የተጀመረው ስራ ተጠናክሮ እንደሚቀጥል ምክትል አስተዳዳሪው አስገንዝበዋል። በቃሊቲ ማረሚያ ማዕከል የፖሊስ አመራሮችና አባላትን አቅም ለማሳደግ የሚያስችል ስልጠና ተሰጠ። በፌደራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ማዕከል የፖሊስ አመራሮችና አባላትን አቅም ለመገንባት የሚያስችል ስልጠና ተሰጥቷል። ስልጠናው በአመራር ክህሎት፣ በስነ ምግባር፣ በመልካም አስተዳደርና በሰብአዊ መብት አያያዝ ላይ ያተኮረ መሆኑን የማዕከሉ ጽህፈት ቤት ኃላፊ ረዳት ኢንስፔክተር ሀምሳሉ ካሴ ተናግረዋል። የማዕከሉ የፖሊስ አመራሮችና አባላት የአመራርና የአሰራር አቅማቸውን ለማጎልበት እየተሰራ ነው ያሉት ረዳት ኢንስፔክተር ሀምሳሉ ካሴ በሶስት ዙር ለ525 የፖሊስ አመራሮችና አባላት ስልጠና መሰጠቱን ገልጸዋል። የቃሊቲ ማረሚያ ማዕከል የጥበቃና ደህንነት አስተባባሪ ኢንስፔክተር ድሪባ ሰንበታ በበኩላቸው የተቋሙን ዓላማ ለማሳካት ወቅቱን የዋጀ ስልጠና ለፖሊስ አመራሮችና አባላት መስጠት አስፈላጊ ነው ብለዋል። የፖሊስ አመራሮችና አባላት የተጣለባቸውን ኃላፊነት በሙያዊ ስነ ምግባር እንዲወጡ ለማድረግ በአመራር ክህሎትና በመልካም አስተዳደር ላይ ትኩረት ያደረገ ስልጠና ማግኘታቸውን አመላክተዋል። የስልጠናው ተሳታፊዎችም የተሰጠው ስልጠና የተቋሙን ተልዕኮ ለማሳካት በእውቀት ላይ የተመሰረተ ስራ ለማከናወን ከማስቻሉም በተጨማሪ በወታደራዊ የእዝ ሰንሰለትና ፖሊሳዊ ስነ ምግባርን ለመጠበቅ እንደሚያስችላቸው ተናግረዋል። የኦሮሚያ ክልል ማረሚያ ቤቶች ኮሚሽን የህግ ታራሚዎችን ለማረም ማነጽ በሚያስችል መልኩ የሪፎርም ስራዎችን ተግባራዊ አደረገ። የኦሮሚያ ክልል ማረሚያ ቤቶች ኮሚሽን በሀገራዊ ደረጃ የተጀመረውን ተቋማዊ የሪፎርም ስራ ሲያከናውን የቆየ ሲሆን አሁን ላይ የሪፎርም ስራውን አጠናቆ ሙሉ በሙሉ ወደ ተግባር መግባቱን አስታውቀዋል። ይህንኑ አስመልክቶ በተዘጋጀው የውይይት መድረክ የኦሮሚያ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ሻፊ ሁሴን ኮሚሽኑ ከለውጥ ወዲህ ዘርፈ ብዙ ስራዎችን ማከናወኑን ገልጸው ለአብነት ያህልም የታራሚዎችን የሰብአዊ መብት አያያዝ አጠባበቅና የመሰረታዊ ፍላጎት አቅርቦት ማሻሻል ስራዎች ተሰርተዋል ብለዋል። ኮሚሽኑ ባለፉት 6 ወራት የቀሩ የመዋቅር ስራዎችን በማጠናቀቅ ለ143 አመራሮችና አባላት በአዲስ መልክ ከኮሚሽን ጀምሮ በዞንና ወረዳዎች ላይ አዳዲስ ምደባ መስጠቱን ኮሚሽነሩ ተናግረዋል። ኮሚሽነሩ አያይዞም በተደረገው አዲስ ምደባ የአባሎችን የትምህርት ዝግጅት፣ የአገልግሎት ዘመን፣ የማዕረግ ደረጃና ያላቸውን የስራ አፈጻጸም ታሳቢ ተደርጎ መሰራቱና በዚህም 31 ወጣቶች ወደ ኃላፊነት ማምጣት መቻሉን ገልጸዋል። የኦሮሚያ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር ጃራ ጋረደው በበኩላቸው የታራሚዎችን የሰብአዊ መብት አያያዝ ለማሻሻልና በማረሚያ ቤቶች የሚስተዋሉ ብልሹ አሰራርና የመልካም አስተዳደር ችግር ለመቅረፍ በሁሉም የክልሉ ዞኖችና ወረዳዎች በሚገኙ ማረሚያ ቤቶች ድጋፍና ክትትል ሲደረግ መቆየቱን፣ ክፍተት ባለባቸው ማረሚያ ቤቶች ላይ የማስተካከያ እርምጃ መወሰዱን አንስተዋል። የተጀመሩ የሪፎርም ስራዎች ተጠናክረው እንደሚቀጥሉና በተሰራው የመዋቅርና ምደባ ስራዎች ላይ በአመራሮችም ይሁን በአባሎች ላይ ቅሬታ ካለ የቅሬታ ማስተናገጃ አሰራር መዘርጋቱንም ገልጸዋል። በመድረኩ እውቅና የተሰጣቸው አመራሮችም ኮሚሽኑ ያካሄደውን ስር ነቀል የሪፎርም ስራ አሁን ላይ ተግባራዊ በመደረጉ ደስተኛ መሆናቸውንም ገልጸው የተሰጣቸው እውቅናና ሽልማትም ለተሻለ ስራ እንደሚያነሳሳቸውም ተናግረዋል።
የተከበራችሁ የማረሚያ ቴሌቪዥን ተከታታዮች የሳምንቱ መረጃዎች ይህን መስል ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ። መረጃዎቻችን ተከታትለን በድጋሚ ተመልሰን ተገናኝተናል። በመቀጠል እናልፈ ወደ ፕሮግራማችን ነው። የመጀመሪያ ፕሮግራማችን የሚሆነው ባለልቱ ማሰልጠኛ ተቋም ውስጥ ለ35ኛ ዙር ምልምል ኮንስታብሎችን እንዲሁም ለ11ኛ ዙር እጩ መኮንኖችን አስመርቋል። በዚህ ዙር የተዘጋጀው ፕሮግራም ወደ እናንተ ይደርሳል። ቆይታችሁን ከኛ ጋር አድርጋችሁ እንድትከታተሉን ጋብዛለን። የፌደራል ማረሚያ ቤት ኮሚሽን ፖሊስ ማሰልጠኛ ተቋም የማረሚያ ፖሊሶችን በማፍራት ላይ ይገኛል። በተለያዩ ዙሮች ሰልጣኞችን እየተቀበለ ሲያሰለጥን የቆየው ማሰልጠኛ ተቋሙ በ2015 እና በ2016 ዓመተ ምህረት ተቀብሎ ሲያሰለጥናቸው ለቆዩና አስፈላጊውን የስልጠና ሂደት ለወሰዱ የ11ኛ ዙር መካከለኛ አመራሮችና 35ኛ ኮርስ ምልምል ኮንስታብሎች የምረቃ ስነ ስርዓት በቅርቡ አከናውኗል። ከተመራቂዎቹ መካከል 336 ያህሉ እጩ መኮንኖች ሲሆኑ 558 ያህሉ ደግሞ ሁለተኛ ዙር የማሟያ ምልምል ኮንስታብሎች ናቸው። የማሰልጠኛ ተቋሙ በድምሩ 894 ሰልጣኞችን አስመርቋል። ተመራቂ ሰልጣኞችም በስልጠናው ሂደት አስፈላጊውን የሙያና የአካል ብቃት ያገኙበት እንደነበር ይናገራሉ። እጅግ ብዙ ነገሮችን አውቀበታለሁ፣ ተምረንበታል። ያም ደግሞ ለአመራር ክህሎት ለመጀመሪያ ደረጃ መካከለኛ አመራር ክህሎት የሚያበቁ ጥሩ ቁም ነገር ያላቸውን የአመራርነት ኮርሶች አግኝቻለሁ። በቆይታ ጊዜ በአገልግሎት ቆይታ ጊዜ 16 ዓመት አገልግያለሁ። ከዚያ አገልግሎት ጊዜ ላይ ማስተካከል ያለብኝን ጉድለቶችም የነብሩኝም ደግሞ አጠናክሬ እንደሄድ ጥሩ የሆኑ ግባቶችን አግኝቼበታለሁ። ስልጣናው ያው ከሲቪል ዓለም ወደ ሚሊተሪው ዓለም سنቀላቀል ባሪም ሆነ ቁመናም ሆነ አስተሳሰብ ምንም እናቀው ነገር የለንም። በሲቪል ዓለም ነው የመጣነው። ስንመጣ እዚህ ቅጥር ግቢ ከገባን ቀን ጀምሮ ወታደራዊ ሳይንስ ታቆቋም ጀምሮ እስካሁን እስካደንበት ደረጃ ድረስ ብዙ ለውጦች አሉ። ያው ወደ ሚሊተሪው ዓለም ገብተናል። ስንገባም ብዙ ወታደራዊ ሳይንሶችን ወስደናል። ሳይንሶቹም ብዙ ናቸው። ከትምህርት አንስቶ እስካሁን እስካለንበት ደረጃ ድረስ ሰፋ ያለ ትምህርት ነው። ሰፋ ያለ ግንዛቤ የሚሰጥ ትምህርት ነው፣ የሚፈጥር ነው። ሀገርን ለመምራት የሚያበቃ እውቀት ነው። ጊዜ ተወስዶ ሰፋ ያለ ጊዜ ተሰጥቶ ቢሰጥ ይሄ ስልጠና በቂና በቂ ለሀገር የሚተርፍ እውቀት ማስተላለፍ የሚቻልበት ስልጠና ነው ብዬ ወስዳለሁ። ማሰልጠኛ ትምህርት ቤታችን የመጡ የ36ኛ ዙር ምልምል ኮንስታብሎችን እስካሁን ድረስ የተለያዩ ስልጠናዎችን ስንሰጥ ቆይተናል። ይህንም የአካል ብቃት ስልጠና አለ፣ የወታደራዊ ስልጠና አለ። ጉዞ የተለያዩ ውጣ ውረዶችን አልፈው እስካሁን ድረስ አደረሰናቸዋል። ከዛ በተጨማሪ የክላስ ትምህርት የታራሚ ሰብአዊ መብት እንዴት መገንባት መቻል እንዳለባቸው፣ ታራሚን እንዴት መያዝ እንዳለባቸው የሚሰጡ የተለያዩ ስልጠናዎች አሉ። ያን ውጣ ውረድ አልፈው ዛሬ ለምርቃት የበቁ ሰልጣኞች በተለያየ ቻለንጅ በተለያየ ውጣ ውረድ እዚህ ጋር ደርሰዋል። የኮሚሽኑ ዋና ዓላማ በፍርድ ቤት ውሳኔ ወደ ማረሚያ ማዕከላት የሚላኩ የህግ ታራሚዎችን ተቀብሎ በእርምት ቆይታቸው የባህሪ ለውጥ እንዲያመጡ ማድረግ ሲሆን፣ ይህንኑ ለማሳካት ደግሞ ብቁ የማረሚያ ፖሊስ ማፍራት ወሳኝ ነው። ሰልጣኞቹ የሚቀስሙት እውቀት የህግ ታራሚዎችን ሰብአዊ መብት አክብሮ ለማስከበር የሚደረገውን ጥረት ለመደገፍ እንደሚረዳ በምርቃ ስነ ስርዓቱ ላይ ተነስተዋል። በሚመደቡባቸው ማረሚያ ተቋማት በሚሰሩበት ጊዜም የማረማነት ስራውን ለማገዝ ፋይዳው ከፍተኛ መሆኑ ይታመናል። ተመራቂ ሰልጣኞችም ስልጠናው የነበረባቸውን የአመራርም ሆነ የክህሎት ክፍተት ለመሙላት እንደሚያግዛቸው ነግረውናል። የታራሚዎችን ሰብአዊ ክብርን ባማከለ በጠበቀ መልኩ ከምንም ነገር ነፃ እና ገለልተኛ በሆነ መልኩ የማረሚያን ተልዕኮ ከማስፈጸም አኳያ ጥሩ ነገሮችን ጨብጠናል ብዬ አስባለሁ። እንዲሁም ደግሞ አገራዊነትን ተልዕኮን መሰረት ያደረገ በህገ መንግስት ዙሪያ በወንጀል እና በተለያዩ የስራ አመራር ኮርሶችን አግኝተንበታል። በዚህ መልኩ የታራሚዎችን ሰብአዊ መብት በማክበር በማሟላት በመጠበቅ በማስተዋወቅ መልኩም ጥሩ የሆነ የአገልጋይነት መንፈስ እንዲኖረን አስችሎናል። የአእምሮ ዝግጅት አግኝተንበታል። የስነ ልቦና ዝግጅት ያ ማለት በወንጀል ህግ የህገ መንግስት የወንጀል ህግ የወንጀል ስነ ስርዓት ህግን በተመለከተ በአግባቡ አግኝተንበታል። በአካል ብቃት እንቅስቃሴም ደግሞ ጥሩ የሆኑ የመስክ ስልጠናዎችን ተከታትለን እንዲሁም የነበሩን አንዳንድ ወገቤን የሚያስብሉ ነገሮች ነበሩ። እነዚያ ሁሉ ስፖርቱ በጥሩ ሁኔታ ገንብቶናል ብዬ ነው የማስበው። ብዙ ነገር ያግዘናል ብዬ አስባለሁ።
سر ترامی مبت نه سبب مبت اتبابک بسرات سرعت سلاح جمعان کسی برام سلاح هم آرنه نسون بک بسرات نکبرالن مبت آتشون نسکبرالن نانیم نکبرالن بیاس برلو چنین مکبر زرف لاین رو میسازم سن سرعت تو کد آتاری نی آهن گن کزی کا مکاکل مکاکل نیام مرار نت کورس کوسر کو بحالا هجیم نال با تلوچ بوتا منور بتسهت اینه بازیو مردم میون آمرکه اوت اتلامام داد زیگی چونه چو بتله که سینمگوار انصار بیه تا قوامت وی اتلاعیو یه سینمگوار چکر یا لب با چو اولاته یم میکارسنه گری منال با تهرو نگه افزایش ملای چکر تمالیس و ورزه یه گواهیون علاقم ازین داده کاله یه تسهت اند سلت آنگن با سینمگوار بکول بات آم یم میکارسنه یم میاست کاکن یه تا آم میون یم میاک آنا یه آن دانست نگر بگن نه بدم یه منی مربوط بیت نات که ثرا کنیگر که یه تا جمرو که آرما مر جمرو کلی نگرانشینن یه میان نیست سلطانانو یه وسیله نکوایی نم مالات وده میمدو بذم آرما بیت به میرو بگیزی یه ثرامی سبایی مبته اکبرو هگمان گستون تبکو وسنا سرعت ثرامی اندیاگل گرو حزبچون دیاگل گرو زخ یه تلاعی سبایی مبته مرتوچن و تدرایی دیسپلین سرعتی هلو و تدریسی دیسپلینی زاویه سالات تنو یاد رگن بتوانی تعلل یه نم داده کاته تا سه دیستورات دیکمه این سالات چه سالو سال آینه چو نه گر اچو فکر داده هرایی سبایی نمتبک یه اندیان دو نگر بس نسرعتی سروی پویو بتوانی تانهالو و فدرال نبکلیل مردم همیت وچ کمیشن درجه ای میتایون یه سالات نه یه سوهای لترات لامکرف کمی در رگ اوترات باللفه سال آینه چو بتروس به نانه یه مردم هم پلیس نمگوار تا کارزا اون دیو تو کمر رگانسر کفتن یاس تو از اون لاغر یا برکت یه میگن تقوامنو یه تقوامه چی وان نالاما بفرد بیتو سنه ور معرفی انا معرمی بیتوچ یه ممتو یه کتارو اسرینجو چنن نا یه گتار رامیو چن بمکبل کنبر باچو گوجی بحرلی تلاککو عمرا چن نهگ اکواری زیگا ونو ور برسو اندی کلاکلو مادرگنو یه نن علاما ماساکات مچالو یه معرمی پولیس آبالوچ بطرات سلط رو یه تشاله و تادرای کلود با ملبس مواجه میفلگون دیسپلین نه یاگل گاین سیمیتن مکوناس سیچلونو. با وسط دوسلت آن مسارات بتگات نه حالا فی نت ماگلگل کسلت آن یه مار رمیا پولیس تمر راک و چمیت ابلکسیون دزیم مسفر لگیون نیسلت آن هیدا تکتات لو نم راک ابلک توال. تمر راک اسلت آن یوچ بسلت آن وقت وسط دوسلت آن نکلود و دتگبار مورد اندمیگ با چوم با مر راک اسن سرعت ولای تگل سوال. یه مار رمیا بیتون دنب نام مریان. بمیگه با ترتنان، هنن به تملكته، آهن لالو کتای یسره زمان آشن، وی میامرر من آشنن لاموتاد، زوجیت ناتن فترالان، هگم مگستای مسرتای مرهوشن به تملكته، یتارم چون سبایی مبت به تملكته، من دیلان هگ به تملكته، بدام ترویهونو، ممهرانو چم نبرون، نیام دوم بر نزالی میستون ن به میستن تمرت زوجیت، ترونا گروچن آینتنان بیینو مسو، هنن دل آینتن. لذی لمرک آبعل به مکاتاچن، بهتام کفتنیا دسته سمتونیال. این ندلاسته ل تقوامچنیم جمر نیو دسته تله لیونو. بکام میآوی فکر میآوی دسته ی تقوام فکر جمر رو بنیال. تله جمعستون من درمی مسئله کارلو. لیل آدمو سر و تدر سایس سل تقوام جمر رو سکانه لی نبته درجه بزنه گرکانه. دست بلند نرفت که هلم تانه جمرو هلم سهتم وندم ترستند. از اون دنو پلیس بیت یان دان دو دکیکا بسرالای نمیتونه وقت مانکه آله کجا کلاس آله کسات مسک آله بک فاتهایلو کجا انتظار برگه با امروم با کالم داورن میوتانو بیچه نماسه و میگه لگرود ثرامی میشه لونه یه ثرامی سه باوی میبیت بریم متبک مچالن دیال لب بچون نه یه تلاعیه انگروش تویم کاستمر روش لیماتو سلام میچلو نسوم به منایت منگر مگر لگر مچال لب بته میلون با کلاس تمرت بریم بیست تربتونی ثاله اندیگه نه و تادر اندو تادر دیمو مگه نیت مچال لب بته یه تنکاری ویم برتاد اندو تادر ود آورد اندیت مت انکار نه مچالن دیال لب بته میشه تو یه وچ سلطان وچالو نزین بس نسرات لاست دیسوت تکاتارو لازیک بکتو. یو سنو سلطانا یاندان دو تقوار لای خوابان هاگری نمیتاکم مهونن یاندان دو ازی و سرعتن
የትምርት ስልት ያስተዳደር ስልት በቂ ስልት ነው የተማርነው። እያንዳንዱ ተቃሚው ጎጂ አስተዳደር ስልት አለ። የተሻለውን ደግሞ ተከትሎ ሁሉም የራሱን አስተዋጽኦና እዛ ባሉ አፈጻጸሞች ላይ ቻሌንጅ እንዲያደርግ ጫና ፈጥሮ እንዲያስተካክል ጥሪ ነገርባለሁ። አመሰግናለሁ። ምንም አይነት ስለ ውትድርና ወይም ስለ ህገ መንግስቱ ጭምር የማያውቁበት ሁኔታ አለ። ነገር ግን እዚህ በምንሰጠው የቀን ተቀን ክትትልና ቁጥጥር እንዴ አሰልጣኝ ለምሳሌ እኔ እንዳሰልጣኝ በስር የተመደቡ ሰልጣኞችን እንዴት ማብቃት መቻል አለብኝ የሚለውን በትምህርትም በነጭ ወረቀት ነው ሰልጣኝ ወደዚህ ሲመጣ እያንዳንዷን ነገር ህገ መንግስቱን በደንብ እንዲያከብሩ ከማድረግ አኳያ በእያንዳንዷ በቀን ተቀን ክትትል ስለ ሰብአዊ መብት ስለ ህገ መንግስቱን እንዴት መጠበቅ መቻል እንዳለባቸው ህዝብን እንዴት ማገልገል መቻል አለባቸው የሚለውን በደንብ ቀን በቀን እየተከታተል ለዛሬ ምርቃት አብቅተናል። ይሄም የሰው ልጅ ቀን ተቀን ከሚያደርገው የትምህርት ዝግጅትና ከእያንዳንዱ ነገር ለውጥ እንደሚያመጣ ነው። በነበራቸው የስልጠና ሂደት የቀሰሙትን ሙያም ሆነ ልምድ ህግን መሰረት ባደረገ መልኩ ብቻ መተግበር ከተመራቂ ሰልጣኞች ይጠበቃል። በምረቃ ስነ ስርዓቱ በክብር እንግድነት የተገኙት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስም መሰረታዊ የማረሚያ ፖሊስ ስልጠና ወስደው ለተመረቁ የማረሚያ ፖሊሶች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ተመራቂዎች በኃላፊነት የህግ ታራሚዎችን ማገልገል እንደሚገባቸው አሳስበዋል። በስልጠናው ያገኛችሁትን እውቀትና ክህሎት እንዲሁም በስራ ዘመናችሁ ያዳበራችሁትን ልምድ በመጠቀም የታራሚን ሰብአዊ መብት በማክበር የተጀመረውን ተቋማዊ ለውጥ ለማሳካት የድርሻችሁን በብቃትና በቁርጠኝነት እንድትወጡ በራሴና በማሰልጠኛ ተቋሙ ስም አደራ እያልኩ መልካም የሥራ ዘመን እንዲሆንላችሁ እየተመኘው አመሰግናለሁ። የመካከለኛ አመራር እጩ መኮንንነት ስልጠና የተከታተላችሁ እና ለስድስት ወራት በኮንስታብል ሙያ ስልጠና ወስዳችሁ በብቃት ያጠናቀቃችሁ አባሎቻችን በስልጠናው ወቅት የቀሰማችሁትን ወታደራዊ ክህሎትና ዲሲፕሊን በምትሰማሩበት ስራ ቦታ ሁሉ በብቃትና በታማኝነት ለመቅበር እንደተዘጋጃችሁ እምነቴ የጸና ነው። በስልጠና ባገኛችሁት እውቀትና ክህሎት ሙያው በሚጠይቀው ስነ ምግባርና በህዝባዊ ወገንተኝነት ስሜት የህግ ታራሚዎችና ሌሎች አገልጋዮችን በቅንነት በታማኝነትና በታታሪነት በማገልገል በዛሬው ዕለት የገባችሁትን ቃል ኪዳን ወደ ተግባር በመለወጥ ለተቋሙ ያላችሁን አለኝታነት እንደምታስመዘክሩ ተስፋ አደርጋለሁ። ዛሬ ስልጠናችሁን ጨርሳችሁ እየተመረቃችሁ ላላችሁ ኮንስታብሎችና መኮንኖች ደግሞ እናንተ ያለባችሁ ትልቅ ኃላፊነት ነው። የህዝብ አደራን ነው የምትቀበሉት። ማህበረሰቡ በወንጀል ተጠርጥረው ወይም ፍርደኛ ሆነው ወደ እናንተ የሚላኩትን ዜጎች በሙሉ በአግባቡ ተቀብላችሁ እንድትጠብቁ፣ እንድትንከባከቡ፣ እንድታርሙ፣ እንድታንጹ አደራ ነው የሚላችሁ። ይህንን አደራ እንደማትበሉ አደራችሁን በታማኝነት በብቃት በትጋት እንደምትወጡ ሙሉ እምነት በእናንተ ላይ ያለኝ። የተከበራችሁ ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። ቆይታችሁን ከኛ ጋር አድርጋችሁ እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። በመቀጠል የምናልፈው ታራሚዎች ግለ ታሪካቸውን ከራሳቸው አንደበት ያካፍሉናል። ለዛሬም ከአንድ ታራሚ ጋር ቆይታ አድርገናል። ቆይታው እንድትከታተሉ እንጋብዛለን። መልካም ቆይታ። የህግ ታራሚ ዮሴፍ ጉታ እባላለሁ። የገባሁት 2004 መጨረሻ አካባቢ መጀመሪያ አካባቢ 13 ዓመት ቆይቻለሁ በማረሚያ ቤት ውስጥ። የገባሁበት ወንጀል በቼክ የማታለል ወንጀል ነው የገባሁት። ተወልጄ ያደግኩት በአብነት አካባቢ ነው፣ አዲስ አበባ። በደሃ ማህበረሰብ ውስጥ ያደግኩ ሰው ነኝ። እናቴ ያስተምራኛለች። 1997 ላይ ነው ትዳር ያገባሁት። ሶስት ልጆች አሉኝ እና በአስተዳደግ በአካባቢ ያው እንደ ማንኛውም ሰው እናታችን በጣም አባቴን አላውቀውም። እናቴን ግን ጠላ ሽጣ አምባሻ ሽጣ ነው ያሳደገችኝ። ከዛ በኋላ ትምህርቴን ተምሬ ካጠናቀቅኩኝ በኋላ
ወደ ራሴ የግል ስራ ወደ ነጋዴ ንግድ ውስጥ ገባሁ። በዛ ምክንያት አላግባብ የሆኑ ወይም ደግሞ ምቹ ያልሆኑ 2002 2003 ዛ ባህሪ ባለመግባባት ወይም በስራ ማካኝነት ያልተገቡ ባህሪዎች ውስጥ በመግባት ወንጀል እንድሰራ ጓደኞቼንም እንዳጣ ምክንያት ሆኖኝ እስቲል ነው በዚህ ገብቻለሁ። በወቅቱ 2004 መጨረሻ አካባቢ 2005 መግቢያ ላይ ስመጣ በልዩ ጥበቃ ይጠበቅ በሚለው በዛ ጊዜ የነበረው የፖለቲካም ይሁን አንዳንድ እንቅስቃሴ ቀጥታ የገባሁት ሌላ ማግለያም ይባል ቦታ ነበር የገባሁት። እዛ ስገባ ጥሩ የሆነ ጥሩ አስተሳሰብ ያላቸው ሰዎች ነው ያገኘሁትና አውቶማቲካሊ እዛ ውስጥ ነው ተቀየርኩት። ከነበረኝ አስተሳሰብ ከነበረኝ ነገር በማንበብ እዛ ውስጥ በጣም የሚያነቡ ሰዎች ነበሩ። መንፈሳዊ የዓለም መጽሐፍ የሚያነቡ ሰዎች ነበሩ። እና አንዱ ዓለም አራጌ ነበቀለ ገርባ የሚባሉ ሰዎች በወቅቱ ከኛ ጋር ስለነበሩ እነሱ እዛ ቦታ ላይ ቀይረውናል። መጽሐፍ አነብ ነበር አውቶማቲካሊ እዛ ተቀየርኩ። በቃ ለ3 አመት ቆየሁኝ እዛ ወደ 2006 2007 ከዛ ወጥቻው ያለውበት ዞን 1 ገባው ማለት ነው። ቆየውባቸው ግዚያቶች በማረሚያ ቤት በብዙ አቅጣጫ በስራ ላይ በትምርተም ላይ በሁለቱም ላይ ይገኛለሁ። በትምርት ደረጃ በቴዎሎጂ በሃይማኖታዊ ትምርት ተምሬያለሁ። እንዲሁም ደግሞ በስራ ባደረጃጀት ውስጥ ከ2006 7 ጀምሮ ስቲል ነው ስካውን ድረስ አሁንም በስራ ላይ እንገኛለን። ከነበርኩበት ነገር ከዜሮ መጀመር ስለነበረብኝ የነበረውን የመጣውበትን ነገር ትቼ ከዜሮ እዛውስ ከነበረው ስራ መስራት ስለነበረብኝ ልጆቼ በጣም ችግር ላይ ነበሩ ያው አለ በመታሰሪ ምክንያት። ስለዚህ እነሱን ለመርዳት ወደ ስራ ገባሁ። ግቢ ውስጥ በጣም ስራ ይሰራ ነበር፣ የእንጨት ስራዎች ይሰሩ ነበር ማለት ነው። ወደነዛ ገባሁ ማለት ነው። ተስፋ አልቆረጥኩኝ። ምን በጣም ማሰብ ነው የጀመርኩት። ልጆቼ ግን በጣም በሞራልም በማህበረሰብም በጣም የሚያሳዝኑ ትዳሬም እንደውም ያጣውበት በቃ ተስፋ ቆርጠው ከዚህ በኋላ ምክንያቱም ፍርዱን ሲያዩት ተስፋ ቆርጠው የሸሹበት ልጆቹም ሜዳ ተበድነው ከእንደገና የሷ ቤተሰቦች ሰብስበው ያሳደጉበት ሁኔታ ነበር። ለተለያየ ለአምስት አመታት የሷ ቤተሰቦች ተሸክመው ነበር። እሱ በጣም ከባድ ነበር። በጣም በህይወቴ ማዝንበት ነገር ምን ነው ልጆቼን በአግባቡ ጋይድ አድርገህ ምልህ ሁሉ ነገር ሶርሱ ምንጩ ቤተሰብ ጋር ያለው ክልል ቤተሰብ ውስጥ ያለው ነገር ከተበላሸ ልጆች ተበላሽተው ሌላ ልጅ መመለስ አትችልም። በጣም የሚቆጨኝ ከልጆቼ አጠገብ ሆኜ ትዳርህንም ከማጣት አንጻር ትዳርህንም የሚፈልጉትን አይደለ ሰባዊ ተፈጥሯዊ ነገር ማሳጣት ልጆች የሚፈልጉትን ያባትነት ይሄ ከምንም በላይ የሚቆጭ ነው። ሁለተኛ ልትሰራበት የምትችለውን እድሜ ገባ የወጣትነት እድሜ እኔ ስገባ የገባሁበት እድሜ ኦልሬዲ 28 ነው። አሁን ወደ 42 ደርሻለሁ እና ከ28 እስከ 41 እስከ 42 እስክደርስ ድረስ እነዚህ የኪሳራ ዘመኖች ናቸው። ልጆቼን በትክክል ላስተምርበት የምችለው ዘመኖች እዚህ ተሰርቀዋል። ብዙ ታራሚዎች ያቋቸዋል ልጆቼ የኔ ሬሽን በልተዋል ነው ያደጉት። እዚህ የዚህ ማረሚያ ቤት ሬሽን አበላቸው ነበር። እውነቱን ነው የምነግርህ። በጣም የማዝንበት በጣም የሚያደማኝ እስከ መራብ ደርሰዋል። ይሄ ቀላል አልነበረም። ሜዳ እስከ መውጣት እናትየው ተስፋ ቆርጣ ልጆቹን ሜዳ በትና እስከ መሄድ ድረስ እና ልጆቼን በፊት ይገባ ነበር እና ሲገባ ሬሽን አበላቸው ነበር። አንድ ስሙን የማልጠቅሰው ሰው እስቲል ነው እስካሁን ድረስ የሚረዳኝ ሰው አለ። ተፈቷል። በጣም በቃ እዛ እያቸው አጋጣሚ እስር ቤት የገባ ሰው ነው አገኛቸው እዛ እና ልጆቼን ሬሽን ስሰጣቸው ምግብ ልቀይርላቸው አለኝ። ይሄ ካሳለፍኳቸው በጣም በህይወቴ ውስጥ አንዳንዴ ጣልቃ የሚገቡ ሰዎች አሉ እና የኔን ሬሽን
የሚመጡ ከሆነ እሱን አበላቸው ነበር ያ ሰው በጣም ስቲል ነው እስካሁን ድረስ ልጆቼን ያስተምራል አሁን ግን ልክ እኔን የሚረዳኝን ገንዘብ አሁን ደግሞ ለሌሎች እርዳኔ እየሰራው ነው ማረሚያ ቤቱ በፈጠረልኝ ስራ አድር ወደ 3 ማህበራት አቋቁም ያለው በእነዚህ ማህበራት ውስጥ ወደዛ ምናልባት የሚጠይቁኝ ከሆነ ያደረጃቸው ነው የሰራውበት መንገድ አለ ወደዛ አቅጣጫ ከመሄድ ግን በፊት አሁን ስለምሰራ ደግሞ ለሌሎች ሰዎች እርዳ እኔ ደግሞ ተወሰነ ይበቃኛል ብዬና ስቲል ነው 10 11 አመት ይሄ ሰው እየረዳኝ ይገኛል እግዚአብሔር ይባርከው ሶስት ኮሌጅ ልጅ ብዙ ነገር ሲወሳሰብባት ተወችኝ ማለት ነው እዛ 2006 አካባቢ ላይ የጋብቻ ፍቺ ወረቀት ይዛ መጣች ከዛ በኋላ ግን በሰዎች አማካኝነት ያው ይቅርታ ተጠራርገን እሷም በሌላ ቦታ ሆና እኔም ዘውኝ ልጆቻችንን እሷም ልጆቿን ያያየች ሰው ቤትም እየሰራች ያንን ቤተሰብ እንደገና አቆመችው በሰው ሀብት ልማት ውስጥ ያለች መሰረት መንግስት የምትባል አሁን ዋናው መስሪያ ቤት ተሆን ትችላለች ከሷ ጋር ሆነን ፕሮፖዝ ቀረጸ ፕሮፖዝ ተቀረጸና 2009 አካባቢ በየግል ይሰራ የነበረው ወደ ማህበር ማቀፍ ውስጥ ገባ ማለት ሁሉም እኩል ያገኙ ደምብል በዚህ ማህበራት ውስጥ የመጀመሪያው እንጨት ስራ ነው ያደረጃጆት ቀጥሎ ሳሙና የሚባል ማህበራትን ደግሞ አደረጃጆት አሁን ደግሞ የብሎኬት ማሽን የዘመናት ምኞት የሚባል የብሎኬት ማሽን ደግሞ ከተሰራ ከተደረጀ ወደ አንድ አመት አስቆጥሮ አዳዲስ ታራኞችን ስራ አሁን እኔ ጋር የሚሰሩት እነዚህ ብሎኬት የሚሰሩት ልጆች አዳዲሶች ናቸው እነዚህ የቆዩ ናቸው 12 13 አብዛኛው ነው የቆየ ታራሚ ነው እንጨት የሚሰራው ቆዳም አለ እንደዚህም አለ ይሄ ደግሞ አሁን አዳዲስ ታራሚዎችን ወደ ስራ ተስፋ እንዳይቆርጡ ግቢ ውስጥ እንዳይቆዩ ተቋሙ ተስፋ የሚባል የስራ እዛ ተስፋ ውስጥ በጣም ብዙ አለ የሚሰሩ እዛ ውስጥ የስራ እድል ተፈጥሮልን በአሁን ሰዓት በስራ ላይ አሁን እየሰራውን ልጆችን በአግባብ አስተምራለሁ የቤት ክራይ ከፍላለሁ እዚ ላለበት ማህበረሰብ የስራ እድሎችን መፍጠር እንዲደራጅ ገንዘብ እየከፈልክለት አቅም ከሌለው 3 ምጣም 4 ምጣ ገዝቶ እንዲገባ ታነሳሳዋል እጆቹ ስራ እንዲለምዱ እዛው ሲቀመጥ ይሄን ከባድ ፍርድ ይዞ መቀመጥ ስለማይችል እነዚህ ነገሮች ያደረኩኛል ልጆቼ አሁን 12 ያክፍል 7 ያክፍል ደርሷል የመጀመሪያው ልጅ ደግሞ ከእንደገና ኮሌጅ የምትማርበትን እድል ፈጥሬያለሁ ይሰርቅ ከነበርክ አሁን አትሰርቅ ይሄ እውነት ነው የምነግርህ ነገር ስለዚህ ትልቁ ነገር አትርፍ ያለው አልከሰርኩም ሌላኛው ኤክስተርናል የሆነ ላይፍ የሆነ የምታስበው ዘላለማዊ ከተማርኳቸው ትምህርቶች ዘላለማዊ ነገሮችን ስታስብ ምንድነው ማሰብ የምትጀምረው ሰው ላይ መስራት ጀምራለህ ሰው ወደቀ ማለት አበቃ ማለት አይደለም የሚቀጥል ነገር አለ ስለዚህ ማረሚያ ቤት ማለት እውነትም ታረመ ታነጸ መልካም ዜጋ ሆነ የምትወጣበት ስፍራ ነው ምክንያቱም እንደ ተቋም የሚያስፈልጋቸው ነገሮች ኢኮኖሚካል ብዙ ነገሮች ስላሉ ስወጣ እነቱን ምነግር ነገር እዚህ ከነበርኩበት የተሻለ ሆኝ ልፈራም ይችላል ነገር የለም ምክንያቱም ስራ እጆቼ ለምደዋል ትላንት በጣም ያጠፋዋቸው ሰዎች በካሳም መልሻለሁ የመለስኩላቸው አሉ የመለስኩላቸው ላላገኛቸው አልቻልኩም ሰዎች አሉ ማገኛቸው ሰዎች ግን በድያቸዋለሁ ብዬ በገንዘብም በፋይናንስ ግን እነዛን ሰዎች በይቅርታ በፍቅር ተነጋግረን ደስ ብሏቸው ይቅርታ ቦርድ ድረስ ይደው የተፈራረሙበት ይቅርታ ተደራርገናል ገንዘቤን ከፍለውኛል ብለን እርቅ ያረኩበት ሁኔታዎች አሉና ስወጣ ከተቋሙ ጋር የሚያስቀጥሉ ብዙ ስራዎች አሉ። የተከበራችሁ ተመልካቾቻችን ለዛሬ ከዚህ ካለልት ፖሊስ ማሰልጠኛ ተቋም የተለያዩ ፕሮግራሞችን ወደናንተ ስናቀርብ ቆይተናል የተለያዩ ፕሮግራሞችንም ተከታትላችኋል በሚቀጥለው ሳምንት እንዲሁ የተለያዩ ዝግጅቶችን ወደናንተ ይዘን እንገኛለን ለዛሬ ግን አበቃን ፕሮግራሙን እየመራ አብሬያችሁ ቆይታ ያደረኩት ኮንስታብል ቅድስ ጸጌ ነበርኩ የሳምንት ሳይበለን